ሁላችሁም እንዴት ናችሁ? ዛሬ ደግሞ የ8ኛ ክፍል ኬሚስትሪ ዩኒት 4 ነው የምንጀምረው። በርግጥ ዩኒት 3 አልጨረስንም፣ ነገር ግን ዩኒት 4 ላይ የገባችሁ ሰዎች ስላላችሁ እናንተን ከመስጠበቅ እንዲሁም ደግሞ ሚኒስትሪም እየደረሰ ስለሆነ ባለፈው እንዳሳወቅናችሁ ቶሎ ቶሎ ለመስራት እንድንችል ነው። ዩኒት 3ንም እንጨርሳለን፣ ይሄኛውንም ደግሞ በጎን እንጀምራለን ማለት ነው። እንደምታዩት ደግሞ በPDF ነው አሁን የጀመርነው፣ ቶሎ ለመጨረስ እንዲመቸን ነው። አስተያየት ካላችሁ መናገር ትችላላችሁ ኮሜንት ላይ። እናመሰግናለን። ከኤር ነው የምንጀምረው ዛሬ። ስለዚህ ስለ አየር ስናወራ ስለ ኮምፖዚሽኑ እናወራለን። ምን አለው አየር ስንል፣ አየር ፒውር ሰብስታንስ አይደለም። አየርን እንደ ኮምፓውንድ ወይም ደግሞ እንደ ኤሌመንት ልንወስደው አንችልም። ይልቁን እንደ ሚክስቸር ነው የምንወስደው። የምን ሚክስቸር ነው ስንል የተለያዩ ጋዞች ሚክስቸር ነው ማለት ነው። እነዚህ ጋዞች ደግሞ ናይትሮጅን፣ ኦክሲጅን፣ አርገን እንደውም ካርቦን ዳይኦክሳይድ ሌሎችም ደግሞ አሉ እዚህ ኤር ውስጥ እንደ ጋዝ ሆኖ ሚክስቸር ሆኖ ያሉ ማለት ነው። እነዚህ ነገሮች ግን ሚክስቸር ናቸው አንድ ላይ ተሰብስበው ኤርን የሚሰጡ ማለት ነው። በፐርሰንቴጅ ስናያቸው ግን ትልቁን ፐርሰንት የአየርን ትልቁን ፐርሰንት የሚወስደው ናይትሮጅን ነው። 78% ናይትሮጅን ነው የአየር፣ 21% ኦክሲጅን ነው፣ 1% አርገን ነው፣ 0.04% ደግሞ ካርበን ዳይኦክሳይድ ነው። ይሄ ባይ ቮሊዩም ስናነሳ ነው። ባይ ቮሊዩም ማለት በይዘቱ አየር 78% ናይትሮጅን ነው ያልን ነው ማለት ነው። ስለዚህ ትልቁን ኮምፖዚሽን ያዘው ናይትሮጅን ነው። ሁለተኛው ደግሞ ከናይትሮጅን ቀጥሎ ያለው ኦክሲጅን ነው ማለት ነው። ይሄ ኮምፖዚሽን ኦፍ ኤር ግን ሁልጊዜ ኮንስታንት ሆኖ አይቀጥልም። እዚህ ጋር እንደምናየው አየር ሚክስቸር ነው ብለናል ቀድመን፣ እና ይሄ ኮምፖዚሽን ከቦታ ወደ ቦታ ይለያያል ይላልን ነው። የዚህ ምክንያት ደግሞ ምንድነው? ፖሉሽን። እዚህ ጋር እንደምታዩት ፖሉሽን የአየር ኮምፖዚሽን ከቦታ ቦታ የሚለያይበት ትልቁ ምክንያት ነው። ፖሉሽን ማለት ብክነት ማለት ነው፣ ወይም ደግሞ ሲበከል አንድ ነገር ማለት ነው። ኮንታሚኔሽን ብለን የምንጠራው። ስለዚህ አየር ይበከላል በተለያዩ ነገሮች። እነዚህ የሚበክሉት ነገሮች ደግሞ ሁለት ነገሮች ሊሆኑ ይችላሉ። ጋዚየስ ሰብስታንስስ የምንላቸው የተለያዩ ጋዞች ሊሆኑ ይችላሉ፣ ወይም ደግሞ ታይኒ ሶሊድ ፓርቲክልስ የምንላቸው የተለያዩ ብናኞች እንደዚህ አቧራ፣ እነሱም ሊሆን ይችላሉ አየራችንን ፖሉት የሚያደርጉት ማለት ነው። ከሁለት አንጻር ልናየው እንችላለን ይሄንን። ቅድም ለምሳሌ ካርቦን ዳይኦክሳይድ በአየር ውስጥ 0.04% አለ ብለናል አይደለ? ከዛ ከፍ ቢል 1% 2% ቢደርስ ፖሉሽን እንለዋለን። ምክንያቱም ከኮንሰንትሬሽኑ በላይ ስለሆነ ማለት ነው። በአየራችን ውስጥ መሆን ካለበት በላይ ኮንሰንትሬሽኑ በሚጨምርበት ጊዜ እንደ ፖሉሽን እንወስደዋለን። ሁለተኛው ደግሞ እንደ አቧራ ያሉ ኖርማሊ በአየራችን ውስጥ እንደ ኮምፖነንት ፕሬዘንት ያልሆኑ ነገሮች that are not normally present እንደዚህ አይነት ነገሮችም ወደ አየር ሲገቡ እንደ ፖሉሽን እንወስደዋለን። ስለዚህ ፖሉሽን በጋዞች ወይም ደግሞ በታይኒ ሶሊድ ፓርቲክሎች ሊፈጠር ይችላል፣ ፓርቲኩሌትስ በምንላቸው ማለት ነው። እነዚህ ደግሞ ወይ ኮንሰንትሬሽናቸው የሚጨምር ናቸው ወይ ደግሞ ያልነበሩ አየር ውስጥ ፕሬዘንት ያልሆኑ ነገሮች ወደ አየራችን ሲመጡ ማለት ነው። እነዚህን ነገሮች ጋዜስና ታይኒ ሶሊድ ፓርቲክል ሆነው አየራችንን የሚበክሉትን ነገሮች ኤር ፖሉታንትስ ብለን እንጠራቸዋለን። ፖሉት ማድረግ ስለሆነ ስራቸው ማለት ነው። ምን ምን ናቸው ስንል ለምሳሌ ፖሉታንቶች ውስጥ ሰልፈር ዳይኦክሳይድ አለ። እዚህ ጋር ሰልፈር ዳይኦክሳይድ ጋዝ ነው ሁላችንም እንደምናውቀው። ካርበን ሞኖክሳይድ አለ፣ ይሄም ጋዥስ ሰብስታንስ ነው። ናይትሮጅን ኦክሳይዶች፣ እነዚህም ጋዥስ የሆኑ ሰብስታንሶች ናቸው። ፓርቲኩሌት የምንላቸው ደግሞ ቅድም ያልናቸው ታይኒ ሶሊድ ፓርቲክልስ ያልናቸው ናቸው ፓርቲኩሌት የምንላቸው። ፖልን የአበባ ብናኝ፣ የወንዴ ዘር አለ የአበባ፣ እሱ በሚበተንበት ጊዜ እሱም ፖሉት ያደርገዋል አየራችንን ማለት ነው። እዚህ ጋር ያሉት የተወሰኑ ምሳሌዎች ብቻ ናቸው። ኢቭን ናይትሮጅንን ብቻ ብንወስድ ኦክሳይዶቹ ብዙ ናቸው። የናይትሮጅን ኦክሳይዶች ወደ 5 የሚደርሱ ኦክሳይዶች እናውቃለን። በአየር ውስጥ ግን ኮመን የሆኑት በጣም ሞስት ኮመን የሆኑ የናይትሮጅን ኦክሳይዶች አየራችን ውስጥ የሚገኙት ናይትሮጅን ሞኖክሳይድ እና ናይትሮጅን ዳይኦክሳይድ ናቸው። ሌሎቹም ግን ይኖራሉ። እነዚህ ፖሉታንት የምንላቸው እንግዲህ ጋዞቹንም ጨምሮ ሶሊድ ፓርቲክሎቹንም ጨምሮ ከተመሳሳይ ቦታ አይደለም የሚመጡት። ካርበን ዳይኦክሳይድ እና ሰልፈር ዳይኦክሳይድ ከተመሳሳይ ቦታ ላይ መጡ ይችላሉ፣ ግን ሁለቱም በካዮች ናቸው ማለት ነው። ለምሳሌ ፓርቲኩሌት የምንላቸውን ወይም ታይኒ ሶሊድ ፓርቲክል ብለን ያለፍናቸውን ነገሮች ብናይ ከየት ሊመጡ ይችላሉ? ፓርቲኩሌቶች ከመሬት ወይም ከአስፋልት ኮንስትራክሽን ሊመጡ ይችላሉ። አስፋልት ሲሰራ የተለያዩ ብናኞች፣ አቧራ ሊኖር ይችላል። ከነዚህ ነገሮች ሊመጡ ይችላሉ ኤር ፖሉታንቶች። ከተለያዩ ፋክተሪዎች ሊመጡ ይችላሉ፣ እንዲሁም ደግሞ ከሌሎች ሂውማን አክቲቪቲዎችም ሊመጡ ይችላሉ። ከብዙ ነገር ነው የሚመጡት፣ ከፋክተሪ፣ ከሂውማን አክቲቪቲ፣ ከሮድ ኮንስትራክሽን፣ ከቢልዲንጎች ሊመጡ ይችላሉ።
ስለዚህ ከተመሳሳይ ኦሪጅን ነው ማለት አንችልም ማለት ነው። እና ሚቴንን ብንወስድ ለምሳሌ ሩዝ ከሚመረትባቸው መሬቶች ይመጣሉ። ቻይና ውስጥ ለምሳሌ ሃይ ሚቴን ፕሮዳክሽን ያለው ምክንያቱም ቻይና ብዙ ሩዝ ስለሚያመርቱ ከሩዝ ፊልዶች ራይስ ፊልድ የምንላቸው ከነሱ ብዙ ሚቴን ይመረታል። ልክ እንደዛው ደግሞ እዚህ ጋር ፓርቲኩሌቶች ከሌሎች ኦሪጅኖች ከሌሎች ሶርሶች እየመጡ ስለሆነ ሶርሶቻቸው ተመሳሳይ አይደሉም ማለት ነው። ግን ዞሮ ዞሮ ሁሉም ኤር ፖሉታንቶች ናቸውና ኢፌክት አላቸው። ለምሳሌ ኢፌክታቸውን ብናይ ኢንቫይሮንመንታችንን አፌክት ያደርጋሉ። እንዴት? ፕላንትና አኒማሎችን አፌክት በማድረግ ማለት ነው። ፕላንትና አኒማሎችን አፌክት ያደርጋሉ ስንል ደግሞ በሁለት መንገድ ልናይ እንችላለን። ዳይሬክትሊ አፌክት ሊያደርጉ ይችላሉ፣ ኢንዳይሬክትሊ አፌክት ሊያደርጉ ይችላሉ። ይሄ ማለት ምን ማለት ነው? ለምሳሌ እኛ አካባቢያችን በአቧራ የተበከለ ከሆነ እሱን ስንተነፍስ ምን ሊፈጠር ይችላል? ሊያስለን ይችላል። ካፊንግ የምንለው ማለት ነው። እሱ ብቻ አይደለም፣ ለምሳሌ ነገሮች ሲሸቱን የተለያዩ የብክለቶች በሚኖሩበት ጊዜ ብሪዚንጋችን ይጎዳል፣ አተነፋፈስ ስርዓታችን ይቀየራል። እሱ ብቻ ደግሞ ሳይሆን ኒሞኒያ የሚይዛቸው ሰዎች አሉ፣ ለምሳሌ ከእንደዚህ አይነት ነገሮች የተነሳ ማለት ነው። ጉንፋን የሚይዘን ሰዎች አለን፣ ላንጋችን የሚጎዳ ሰዎች አለን። ስለዚህ በእነዚህ ምክንያቶች ምክንያት ዳይሬክት የሆኑ ጉዳቶች እየደረሱ ነው ማለት ነው ሄልዛችን ላይ። ረጅም ጊዜ ጠብቀው ደግሞ የሚመጡ ነገሮች አሉ፣ ኢንዳይሬክትሊ የምንላቸው። ለምሳሌ የአሲድ ሬን መዝነብ። አሲድ ሬን የሚዘንበው ዛሬ ተበከለ ብሎ ዛሬ አይዘንብም፣ ግን በረጅም ጊዜ ውስጥ አሲድ ሬን ይመጣል። ኦዞን ዲፕሌሽን የምንለው ኦዞን ሊጎዳ ይችላል። ይሄ የረጅም ጊዜ ለውጥ ነው የሚያመጣው። ስለዚህ እንደዚህ ነገሮች ደግሞ እንደ ኢንዳይሬክት ልንወስዳቸው እንችላለን ማለት ነው። አብዛኛውን ጊዜ ዳይሬክትሊ ብለን የምንወስዳቸው የጤናችንን መጎዳት ስለሆነ ማለት ነው። ስለዚህ ዋና ዋናዎቹ እዚህ ስር የምናነሳቸው ነገሮች እነዚህ ናቸው፣ ከጉዳቶቹ አንጻር ማለት ነው። አልፈን ደግሞ የምናየው ስለ ግሎባል ዋርሚንግ ነው። አሁን ካርቦን ዳይኦክሳይድ 0.04% ነው ብለናል አይደለ የሚገኘው። ይሄ ነገር ግን ሊጨምር ይችላል ብለናል፣ ኮምፖዚሽኑ ሊቀየር ይችላል። ካርቦን ዳይኦክሳይድ በአየራችን ውስጥ የሚኖረው ከሁለት አንግሎች ስናየው ነው። አንደኛው ከናቹራል ፕሮሰሶች ይመጣል፣ በተፈጥሮ አየራችን ውስጥ ይመጣል። ሁለተኛ ነገር ደግሞ በሂውማን አክቲቪቲዎች ምክንያት ሊመጣ ይችላል። ናቹራል ፕሮሰስ የምንላቸው ሪስፓይሬሽን ማለት በሰዎችም በሌሎች አኒማሎችም በፕላንቶችም ውስጥ የሚካሄድ የኬሚካል ሪያክሽን ነው፣ ሜታቦሊክ ፕሮሰስ ማለት ነው። ለምሳሌ ፎቶሲንቴሲስ ሲካሄድ ምን ይደረጋል? ኦክሲጅን ሪሊዝ ይደረጋል አይደለ? ሪስፓይሬሽን ሲሆን ደግሞ ካርቦን ዳይኦክሳይድ ነው ሪሊዝ የሚደረገው። ፍሮም ዘ ዲኬይ ኤንድ ዲኮምፖዚሽን ኦፍ ኦርጋኒክ ማተር፣ የሞቱ ነገሮችን ዲኮምፖዝ ሲያደርጉ ባክቴሪያዎች፣ ፈንጋይ፣ እነዚህ ነገሮች ምን ያደርጋሉ? ካርቦን ዳይኦክሳይድ ይለቃሉ። እነዚህ ናቹራል የሆኑ ነገሮች ናቸው፣ እኛ ማስቆም የማንችላቸው ማለት ነው። ሂውማን አክቲቪቲ ስንል ደግሞ ለምሳሌ ከሰል ራሱ ስናቀጣጥል፣ የተለያዩ ኮል ስናቀጣጥል፣ ፔትሮሊየም ስናቀጣጥል ካርቦን ዳይኦክሳይድን ወደ አየር እንለቃለን። ይሄ ምን ያመጣል? ቅድም 0.04 ነው ያልነው የካርቦን ዳይኦክሳይድ ኮንሰንትሬሽን ይጨምራል ማለት ነው በአየራችን ውስጥ። ይሄ እንዲጨምር እናደርጋለን። ይሄ ደግሞ ግሎባል ዋርሚንግ የሚባለውን ነገር ያመጣል። እዚህ ጋር ያለውን ግሎባል ዋርሚንግ የምንለውን ነገር ያመጣል። ግሎባል ዋርሚንግ ማለት የዓለም ሙቀት መጨመር ማለት ነው። እዚህ ጋር እንደምናየው it is an increase in the average temperature of our planet፣ የዓለማችን ቴምፕሬቸሩ ሲጨምር ሙቀቱ ሲጨምር ማለት ነው። ምንድን ነው ግን ሪሌሽንሺፑ በካርቦን ዳይኦክሳይድ እና በግሎባል ዋርሚንግ መካከል ያለው ሪሌሽንሺፕ ምንድን ነው? ስለዚህ እርስ ወይም ደግሞ ፕላኔታችን ሙቀትን የምታገኘው ከፀሐይ ነው፣ በራዲዬሽን ማለት ነው። ኮንቬክሽን፣ ኮንዳክሽን፣ ራዲዬሽን አለ። ሙቀት ግን የምናገኘው ከፀሐይ በራዲዬሽን አማካኝነት ነው። ይህን የምታገኘውን ሂት እርስ ሁለት ነገር ነው የምታደርገው። የተወሰነውን አብዞርብ ታደርገዋለች፣ የተወሰነውን ደግሞ ሪፍሌክት ታደርገዋለች። ስለዚህ ይሄ ካርቦን ዳይኦክሳይድ ምን ያደርጋል? ካርቦን ዳይኦክሳይድ ብቻ ሳይሆን ዋተር ቫፐርንም ጨምሮ ማለት ነው። አየር ውስጥ አፐር አትሞስፌር ከላይ ይቀመጡና እቺ መሬት መልሳ ሪፍሌክት ያደረገችውን ራዲዬሽን ምን ያደርጉታል? እነሱ ደግሞ አብዞርብ ያደርጉታል። ስለዚህ ከዓለም መውጣት የነበረበት ራዲዬሽን ሪፍሌክት የተደረገው ራዲዬሽን ከዓለም ላይ ምን ይሆናል? አብዞርብ ተደርጎ ይቀራል፣ ሳይወጣ ይቀራል ማለት ነው። ስለዚህ ምን ያደርጋሉ? ሙቀቱን ሂቱን ትራፕ አድርገው ያስቀሩታል ማለት ነው። እነዚህ ሁለቱ ካርቦን ዳይኦክሳይድ እና ዋተር ቫፐር ብለን የምንጠራቸው ግሪንሃውስ ጋዝስ ይባላሉ። ግሪንሃውስ ጋዝስ እንላቸዋለን። የእነሱ ስራ ምንድን ነው? እርዝ ሪፍሌክት ያደረገችውን ራዲዬሽን ትራፕ ማድረግ ማለት ነው፣ ወይም ደግሞ አብዞርብ ማድረግ። ይሄ ስራ ደግሞ ግሪንሃውስ ኢፌክት ይባላል። ይህንም መለየት አለብን። ግሪንሃውስ ጋዝስ
ግሪንሃውስ ኢፌክትን የሚያመጡት ናቸው ወይም አብዞርብ የሚያደርጉት። አብዞርብ የሚያደርጉበት ሜትር ወይም ደግሞ አብዞርፕሽናቸው ደግሞ ግሪንሃውስ ኢፌክት ተብሎ ይጠራል ማለት ነው። ይሄ ኢፌክት በሁለት መንገድ ልናየው እንችላለን። አሁንም ፖዚቲቭም ኔጌቲቭም ሊሆን ይችላል። እርዝ በጣም ቀዝቃዛ ከሆነች ለህይወት አትመችም፣ በጣም ሙቀት ከሆነች ለህይወት አትመችም። ስለዚህ ኖርማል መሆን አለበት ሙቀቷ። ለዚህ ያገለግሉ ነበር የዓለም ቴምፕሬቸርን በመጨመር ህይወት ኤብል እንዲሆን በአለም ላይ መኖር እንድንችል ያደርጉ ነበር። ግን ባለፉት 10 ዓመታት ውስጥ ኢንዱስትሪዎች በመቋቋማቸውና በጣም በመስፋፋታቸው ምክንያት ካርቦን ዳይኦክሳይድ በጣም እየጨመረ ነበር። ግሪንሃውስ ጋዞች እየጨመሩ ነበር፣ ስፔሻሊ ደግሞ ካርቦን ዳይኦክሳይድ ማለት ነው። የዚህ መጨመር ምን እንዲጨምር አደረገ? ግሪንሃውስ ኢፌክት እንዲጨምር አደረገ። ማለትም ሪፍሌክት የተደረገው ራዲየሽን ሞር ትራፕ መደረግ ጀመረ ማለት ነው። ይሄ ደግሞ ምንድን ነው የሚፈጥረው? ሞር ሂት እንዲኖር። ስለዚህ የሞር ካርቦን ዳይኦክሳይድ መኖር ሞር ግሪንሃውስ ኢፌክት እንዲኖር ግሪንሃውስ ኢፌክትን ኢንሃንስ አደረገው፣ አባባሰው ማለት ነው። በዚህ ምክንያት ግሎባል ዋርሚንግ ተፈጠረ ማለት ነው። ስለዚህ ይሄ ነው ሪሌሽናቸው በግሎባል ዋርሚንግ እና በካርቦን ዳይኦክሳይድ መካከል ያለው ማለት ነው። ሶ ያልገባችሁ ማንኛውም አይነት ጥያቄ ካለ መጠየቅ እንዳትረሱ። በአዲሱ አሰራራችንም ምንም አይነት አስተያየት ካላችሁ መጻፍ እንዳትረሱ። ንገሩን እንድናስተካክል የምትፈልጉት ነገር ካለ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።